ከጀርባ የምታዩት ጥላት ከትናንትና ድረስ ያዘው ተራራ ነው። አሁን ሙሉ በሙሉ አስተቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካዛክስታን ይዘናል። ዛሬ ጭፍራንና ቡርቃንን ይዛለን። የኢትዮጵያ ንጻነት ሲረጋገጥ ወደ ኋላ አንልም። ምንፈልገው እኛ ሞተን ምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካር ግጠኛን ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔና አንተ ስራ ደግሞ በግንባር ሆኖ ጥሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነው እንድላይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።